ሙዚቃ ተሞክረለ እንዴ? በጣም ነው ሙዚቃ ሞደው። ሲንገር ዩ ሚ I'm not a singer, but I can sing one of my favorite songs. Did you guys agree? Which one is that first? The first one is I can sing Rihanna. Which one? We have Diamond. Oh, Diamond. Yeah. There you go. እንግዲህ እኔ ደሞ መዘፍንላችሁ እንግዲህ ያገሪንም አይደል እንዴ አንቺ ግን ነው አንቺ እስኪ አይ ኖ አንቺ ነው እንግዲህ ያበያ ከዛው ደንስ መጣ እንግዲህ ታለ ታለኛ ይቀየሩት ላይክ ዳይመንድ ያማሃ ፋይላይት ዩ ሪፎርስ ሚ አይ ኬንት ሪሊ ሃቭ ዩ ቱ ዳ ኖ ባና ኦቨር ሌዲ ትራፊክ ሆ እያበላ ሆ ወጣ ኮበልየ ሆ እያበላ ሆ ሸንሸንሸንሸን እያለ ጫለ ሆ እያበላ ሆ ሆ